ጤና ይስጥልኝ ተመልካቾቻችን ዛሬ ማቀርብላችሁ ደግሞ የበግ ስጋ በቲማቲም እና በጅንጅብል ነጭ ሽንኩርት የሌለው ማለት ነው ጅንጅብል ብቻ በጅንጅብል በጣም እሳቱን ቀንሳችሁ የምታበስሉት ቆንጆ ሶስ ማለት ነው ማቀርብላችሁ ስጋ አለኝ የተከተፈ ስጋ ተለቅ ያለ ስጋ አለኝ ሽንኩርት አለኝ ሽንኩርቱ ማከለኛ በጣም ያልደቀቀ ሽንኩርት አለኝ ቲማቲም አለኝ በጣም ያልደቀቀ ማከለኛ የተከተፈ ጅንጅብል ብቻ ነጭ ሽንኩርት የለውም ቃሪያ ያለው ጨው አለኝ ዘይት ያስፈልገኛል እነዚህ ይመስላሉ ብዙ ነገር የለኝም ብዙ ቅመም አልጨምርም ቀነስ ባለ ጋዝ ነው የምሰራው ቆንጆ ሶስ ነው ማቀርብላችሁ ዛሬ የቲማቲምና የስጋ የጅንጅብል ሶስ ነው ማቀርብላችሁ ወደ ሰዓቱ እንሄዳለን ተመልካቾቻችን ይሄው እዚህ ጋር ጥጃለሁ መጥበሻዬ ወይም ድስት ጥጃለሁ ዘይት አድርጌበታለሁ ብያችኋለሁ የሚሰራው ተለቅ ያለ ስጋ ነው የከተፍኩት አሁን ምን እናደርጋለን በዚህ እንጨምራለን እሳታችሁን ቀንሳችሁ ነው የምታበስሉት ተለቅ አድርጌ ነው ቆረጥኩት እንደዚህ ነው የምትቆርጡት ሶስ ነው የምንሰራው ብያለሁ በፈለጋችሁበት ልትበሉት ይሄው የደቀቀ በጣም ላም ያለ ጅንጅብል እናዋሃዳታለን በደንብ አዋሃዱት በደንብ ይብሰል ሲበስል ደግሞ እሳቱን ቀነስ አድርጋችሁ ነው የምታበስሉት ከ10 ደቂቃ በኋላ ተመልሰን እንገናኛለን እሳታችሁን ከፍ እንዳታረጉ እናስተለን ተመልካቾቻችን ይሄው እንደዚህ በስሏል ጋዙን ቀንሼ ነው ማበስለው ብያለሁ አሁን ምን እንጨምራለን ሽንኩርቱን እንጨምራለን ጨው ትንሽዬ እንዳታበዙ ይሄንን እናዋህዳለን ጋዙን ቀንሳችሁ ነው የምታበስሉት ከ10 ደቂቃ በኋላ ተመልሰን እንገናኛለን እነዚህ ተመልካቾቻችን 10 ደቂቃ ብያችኋለሁ ይሄው እንደዚህ በስሏል አሁን ምን እንጨምራለን ቲማቲሙን እንጨምራለሁ ነግራችኋለሁ የቲማቲም የስጋ የጅንጅብል ሶስ ነው የምሰራው ብያችኋለሁ አሁን ይሄንን እናዋሃዳለን በደንብ ነው ሽንኩርታችን በስሏል ቲማቲሙ በደንብ ነው የምታበስሉት ግን ሲበስል ጋዙ መቀነስ አለበት ይተላችሁ መቀነስ አለባችሁ አሁን ቲማቲም እንደፈለጋችሁ ከፈለጋችሁ በትልልቁ መቁረጥ ትችላላችሁ ከፈለጋችሁ በትንንሹ አሁን ምን ሰራው እዚህ ጋር ሶስ ውሃ መጨመር አለብን ግን የቲማቲማችሁን አይታችሁ ነው ቲማቲማችሁ ውሃ ካለው አጨምሩ ቲማቲማችሁ ውሃ ከሌለው ደግሞ ውሃ አጨምራላችሁ አሁን ይሄ ጋዝ የተቀነሰ ከ10 ደቂቃ በደንብ እንዲበስል እናደርጋለን ከ10 ደቂቃ በኋላ ተመልሰን እንገናኛለን አይነስተን ተመልካቾቻችን 10 ደቂቃ ብያችሁ ነበር 10 ደቂቃ ሆኖታል ይሄው እንደዚህ በስሏል ቲማቲሙን አያችሁት የኔ ቲማቲም ውሃ አለው ይሄው በጣም በስሏል ቆንጆ ሆኗል የኔ ቲማቲም ውሃ አለው ውሃ ከሌለው ግን ቲማቲማችሁ ውሃ ጨምሩ አሁን ምን እናደርጋለን ቃሪያውን እንጨምርና ቃሪያችንን እናዋሃዳለን ይሄው የቲማቲምና የስጋ ሶስ በጅንጅብል ነበር ያልኳችሁ አሁን ይሄ በጣም ቆንጆ ሆኖ ምን እናደርጋለን አሁን ጋዛችንን በጣም እንቀንሳለን በጣም በትንሹ ጋዝ ቀንሰን 30-25 ደቂቃ እናበስላለን ተመልሰን እንገናኛለን ከ5-30 ደቂቃ በኋላ ተመልካቾቻችን 25 ደቂቃ ያው እየነበር 30-25 ደቂቃ ያው በጣም በስሏል በጣም ሶፍት ነው በጣም ነው የበሰለው ሙት ነው ያለው በቃ ስል ነው ያለው በጣም ያምራል በጠረጴዛ እንገናኛለን በጠረጴዛ ዙሪያ እንገናኛለን ሰርታችሁ እንደምትወዱ ተስፋ አደርጋለሁ ስጋ ደግሞ ስትመርጡ ቆንጆ ስጋ መረጡ በደንብ እንዲበስል በጣም የሚያምር በጠረጴዛ ዙሪያ እንገናኛለን ጤና ይስጥልኝ ተመልካቾቻችን ይሄው የስጋ ሶስና የቲማቲም ሶሱ በጣም ቆንጆ ሆኖ በጣም ነው የሚያምረው ጅንጅብል በደንብ አለው ይሄው ሰርታችሁ እንደምትበሉ ተስፋ አደርጋለሁ ይሄ በጣም በስሏል ስጋው በደንብ አብስሉት ጋዙን ቀንሳችሁ እንደኔ ስሩት ሰርታችሁ ብሉ በጣም ቆንጆ ሶስ ነው አመሰግናለሁ Don't forget to subscribe to our channel.
howtocookgreatfood.com